በመጨረሻም ታወቀ ዘመኑ አሸንፏል። ዘመኑ ዘመናዊ ነገር ይዞ አሸንፏል። እንኳን ደስ አለ። እንደ ኢቢሲ ከአንድ ሺህ በላይ ሰዎች ብዙ ሐሳብ ወደኛም ጥተው ያ ደግሞ እዚህ በመናያችሁ ተበሩ እጅግ በጣም በመንወዳቸው ዳኞች ሲጣራ ቆይቶ በመጨረሻ 29 ቀርተው ከ29ኙ ደግሞ 5 ቀርተው 5ቱን ደግሞ የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሰርፕራይዝ አርገው እነሱን ብቻ ሳይሆን እኛንም ጭምር ዛሬ እዚህ ደርሰናል። ለኛ 1000ዎቹ ማሸናፊ ናቸው። ሁሉንም አመስግኑልን ባካችሁ። እንደ ተቋም ከያዝነው ዓላማ አንጻር ከተሰጠን ተልእኮ አንጻር ስራዎችን ስንሰራ ሁል ጊዜ የሚሻገር መሆን መቻል አለበት። ውጤት ላይ የሚደርስ ለህብረተሰቡ ጥቅም ላይ የሚውል መሆን መቻል አለበት ብለን እናምናለን። ይሄንን የነጋድራስ ውድድር ስንጀምር እንደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ስፖንሰር ያደረገና አካል የለም። በጣም የፕሮዳክሽን ስራዎችን የመረጃ ተደራሽነትን ለመስራት በመናደርገው በጣም ከፍተኛ ሰፊ ስራ ውስጥ የሚጠይቀን ትልቅ ወጪ ነው። ከዛ ቀንሰን ሰዎችን ወደፊት ማምጣት አለብን ብለን ስንነሳ አብሮን የቆሙት እነዚህ ዳኞች ናቸው። ኢንጂነር ጸደቀን ጨምሮ ማለት ነው። ስለዚህ ዛሬ አቶ አቤ 51 ሚሊዮን ብር ነው የሰጠውንና ፕሮሚስ ያደረገውን ጨምሮ ማለት ነው። ስለዚህ እዚህ ደርሰናል። ነገ ክብርት ወይዘሮ ሙፈሪያትም የገቡት ቃል አለ፣ ሌሎቹም የገቡት ቃል አለ። እሱን ይዘን በኢትዮጵያ ትልልቅ ሐሳቦች ወደ ማስ ፕሮዳክሽን የሚገቡበትን ሁኔታ ለማመቻቸት የሚያስችል እድል ነው የፈጠርነው። ለዚህ መነሻ የሆነው በጣም ብርቶቹ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዘጋጆች አሉ፣ የዚህ ፕሮግራም አዘጋጆች፣ አመራሮች አሉ። ከሁሉም በላይ ደግሞ እነዚህ ዳኞች አብረውን ነበሩ። ሁሉንም አመስግኑልኝ ባካችሁ። በየቤታችሁ ናችሁ ይህንን ዝግጅት የምትከታተሉ ሊሸጥ የሚችል ወደ ገበያ ሊወጣ የሚችል ሀገር ሊገነባ ህዝብ ሊጠቅም የሚችል ሀሳብ ያላችሁ ወጭ በየትኛውም ደረጃ ያላችሁ እዚህ ዛሬ ካሸነፉት ሰዎች እንድትማሩ ጥሪ እናቀርብላችኋለን። ምክንያቱም በረዥሙ መንገድ እዚህ ከደረሱ በኋላ ያልጠበቅነውን የብድር አገልግሎት ጭምር እንዲያገኙ ሆኗል ማለት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ከእናንተ ጋር በቀጣይ አብሮ ይሰራል። ያገለገሉ ሞተራቸው የደከመ መኪኖችን ኤሌክትሪክ ከማድረግ ጀምሮ ሌሎቻችሁም ጋር በያዛችሁት ሀሳብ ከመንግስትም ጋር በሚኖር ወደ ገበያም ለመሄድ በሚደረግ ጥረት አብረናችሁ እንሰራለን። ይህንን ማድረግ የሚገባን ግዴታችን ስለሆነ ነው። ቅድም እንደነገርኳችሁ ኢቢሲ የመረጃ የጥበብ እና የእውቀት ቤት ነው ስንል በምክንያት ነው። በጥበብ ብንመለከት በቀደመው ጊዜ የኢትዮጵያን አይዶል ጀምሮ በጣም ብዙ የኪነ ጥበብ ባለሙያዎችን ማውጣት ተችሏል። ከዛሬ 20 ዓመት በፊት ማለት ነው። ዛሬ ብዙ የቴሌቪዥን ጣቢያዎች የአይዶል ውድድር ያደርጋሉ። በንግድ ስራ ፈጠራም ቀደም ብሎ የተጀመረ አለ። ዛሬ እዚህ አድርሰነዋል። ሌሎች የቴሌቪዥን ጣቢያዎችም በዚህ መንገድ ይጀምራሉ ብለን እናስባለን። ይሄ እየሰፋ መሄድ ይኖርበታል። ምክንያቱም እንደ ብሔራዊ ጣቢያ የሚገባን የሚመጥነን ስራ ይሄ ስለሆነ ነው። በመጨረሻ ማለት የምፈልገው ሁላችሁንም እንኳን ደስ አላችሁ ማለት ፈልጋለሁ። ይህንን ዝግጅት ዛሬ ባገኘነው አቅም አጋሮቻችንን ይዘን ከፍ አድርገነው አሳድገነው እጅግ በጣም የሚጠበቅ አድርገን ይዘነው እንመጣለን። በየቤታችሁ ያላችሁ ስትከታተሉን የቆያችሁ እዚህ ያላችሁም ሁላችሁንም አመሰግናለሁ። የምትወዱትን ጣቢያ ኢቢሲን ሁሌም ትከፍቱታላችሁ። በእኛ በኩል የበለጠ ልናገለግላችሁ ተዘጋጅተናል። እጅግ በጣም አመሰግናለሁ። በመጨረሻ ስለምንወዳት ሀገራችን ሁላችንም እንሰራለን። በዚህ ያለውም በጠረፍ ያለውም በመሀል ያለውም ገበሬውም ምሁሩም ሁሉም ይሰራል። ብሔራዊ መዝሙራችንን በጋራ ዘምረን ዝግጅታችንን እናጠናቅቃለን። አመሰግናለሁ።